በሐዋሳ ከተማ አስተዳደር በሚገኙ ሁሉም ትምህርት ቤቶች አዲሱ ስርዓተ ትምህርት የመማር ማስተማር ስራ በተቀመጠለት ጊዜ ሰሌዳ እየተከናወነ መሆኑን መረጃዎች ያመለክታሉ። ተማሪ ቢጽሂት ሳዳናና ተማሪ ክብሩ ካሊብ የሞስና ላሙራ ሁለተኛ ደረጃ ትምህርት የ12ኛ ክፍል ተማሪዎች ናቸው። ለሀገር አቀፍ ብሔራዊ ፈተና የሚያዘጋጃቸውን ትምህርት ከወዲሁ በትጋት እየተከታተሉ እንደሆነ ይገልጻሉ። እኔ ከነ የሚጠበቁ በደንብ ማንበብና መስራት ነው የሚያስፈልጉ። ከሰራሁኝ ደግሞ የሰራሁበትን ውጤት እንደማገኛም ማለት ቢኮዝ ደግሞ ሰው የዘራውን ስለሚያጭድ እንደሚያጭድ ስለማመንና እና እንደ 12ኛ ክፍል ሰራለሁ በደንብ አድርጌ አቅጃለሁ ሰራለሁ። በተቻለ መጠን ከ9ኛ ክፍል እስከ 12ኛ ክፍል ያለውን ሙሉ ለሙሉ ከቨር ለማድረግ ሳምንታት እንዲሁም ደግሞ በወራት ተከፋፍሎ ከ9ኛ ክፍል አሁን ጀምሮ ሪቫይዝ ያደረገን እንገኛለን። እንደ ተማሪዎቹ አስተያየት በሁለተኛ ደረጃ ትምህርት ቤት አዲሱ የስርዓት ትምህርት መጽሐፍት በወቅቱ አለመድረስ በትምህርታቸው ላይ አሉታዊ ተጽዕኖ ፈጥሯልም ይላሉ። ኦንላይን ነው የምናገኘው ወይም በፒዲኤፍ ስልካችን ላይ ወይም በሌላ ፕላትፎርም ላይ ነው የምናገኘው። ሃርድ ኮፒ የለንም በእጃችን ያዝነው። ስለዚህ የተለያዩ ለማጥናትም የተለያዩ ነገሮችን ለማድረግ በስልክ ላይ ወይም በላፕቶፕ ላይ ስለምንጠቀም ትንሽ አቴንሽናችን እንዲሰረቅ ሆናል። መንግስት ይህ ተማሪ ጭንቅላቱን እንድጠቀም በጣም ፈጥኖ ማሳወቅ ያለበት ነገር አለ። የትምህርት ጥራትና ፍትሃዊነትን ለማጎልበት የተጀመሩ የለውጥ ስራዎች በትኩረት እየሰሩ እንደሆነ የተናገሩት የሐዋሳ ከተማ አስተዳደር ትምህርት መምሪያ ኃላፊ ዶክተር ብራኑ ደሳለኝ ናቸው። የትምህርት ስራ በጊዜ የተገደበ እንደመሆኑ መጠን የመማር ማስተማር ስራው በአግባቡ የተካሄደ ነው ያለው። የትምህርት ቤቶቻችን እኛም እንደ መምሪያ ከሁለትም ሶስት ባለሙያዎችን ወደ የትምህርት ቤቶቹ በማስተማራት የድጋፍና የክትትል ስራዎችን ሰርተናል። ጠንካራ አፈጻጸሞችን ለይተናል። ጉድለት ያለባቸው ጉዳዮች ላይም ለየትምህርት ቤቶቹ ግብረ መልስ እየሰጠን ነው የምንገኘው። በትምህርት ቤቶች መማር ማስተማር ስራ ማነቆ የሆነውን የመጽሐፍት ችግር ለመቅረፍ በአንደኛ ደረጃ ትምህርት ቤቶች የመጽሐፍት ስርጭት መጀመሩንም ኃላፊው ጨምረው ተናግረዋል። ከኛ የሚጠበቀው መጽሐፍቶቹ እንደመጡ እኛ ጋር ሳይቆዩ ወዲያውኑ ለትምህርት ቤቶች የማዳረስ ስራ ነው የምንሰራውና በተለየ መልኩ ለ8ኛና ለ12ኛ ክፍል እንዲሁም ለ6ኛ ክፍል ዘንድሮ 6ኛ ክፍል ተማሪዎችም ብሔራዊ ፈተና ክልላዊ ፈተና ስለሚፈተኑ ለ6ኛ ክፍል ለ8ኛ ለ12ኛ ክፍል ተማሪዎች በተለየ መልኩ የማጠናከሪያ ትምህርትም ጭምር ስለሚሰጥ እነዚህ በመጽሐፍት ችግር ምክንያት ሚስ ያደረጓቸው ነገሮች ጭምር በዛ መልክ እንዲያካክሱ መምሪያው በልዩ ክትትል የሚፈጽመው ተማሪ ውጤት እንዲሻሻል ሁሉም ባለድርሻ አካላት የተቀናጀ ርብርብ ያስፈልጋል ሲሉም ዶክተር ብራኑ ደሳለኝ አሳስበዋል። እኛ እንደ መምሪያ በርካታ ስራዎችን እየሰራን ያለ ነው። ከትምህርት ቤቶች ጋር በቅርበት እየሰራን ያለ ነው። ከባለድርሻ አካላት ጋርም ወላጆችም የራሳቸውን ሚና መወጣት አለባቸው። ተማሪዎችም በዛው ልክ በርትተው ጠንክረው ከሰሩ ገና አሁን የትምህርት አጀማመር ላይ ነው ያለ ነው። መምህራኖቻችንም ለዚህ ትውልድ አደራ አለባቸው። ስለዚህ ተማሪዎች መውደቅ ምክንያቱ ምንድን ነው በሚለው ላይ መምህራን የዕለት ተዕለት ጥያቄ አድርገው ይህንን ጥያቄ በዕለት ተዕለት የስራ እንቅስቃሴያቸው አካል አድርገው ከሰሩ የተማሪዎች ውጤት የማይሻሻልበት ምክንያት የለም።